ምን ሰራው የውስጤን ለማሳየት እንጂ አይደለ ጭፈራ ታያለ ቦቴን ሲያርሰኝ በላይ አይደለም ፉከራ የመጣሁት ህይወት አይደለም ጉልጉለት ነው እንጂ ተራራ ካብት ማማ የተጠጋው አስከፍቼ መንገድ ለዘጋው ሲኖሬ ለሌለው ማስጠጋው ከቦታው መታይን ስለተሰራው Hard Tiki metau tilugu fitsetau rapperoch tejemalegu lizembeno litejeneku kesir kemeseretu yegenebano awinya yenya no medreku enqebel tigami Armenish ndalaregishene bekeswa qerto hiwetone binkene hasabe rekoshal kanji hono bedene adellishim yene bitterin besme emotional ሰላም ሰላም ወደ ኪራ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ? እንግዲህ ሰሞኑን እንደጠፋው አቃለው መብራት በጣም ያዛገኝ ነበርና ላይክ ሰፈሩን የምታማሩበት ሰፈር ምን አይደለም በመብራት ግን ሰሞኑን የኛ ግቢ ብቻ ማለት ነው እንትኑ ተበላሽቶ ምናምን አዝጎኝ ነበርና አሁን እንግዲህ ተመልሰናል። ኮሜንት ላይ በጠየቃችሁ መሰረት ቢግ ሮባና ሊል ሮባ እንግዲህ ተመልሰዋል እና በእነሱ ስራባቸው ተመልሰናል ነው አንደኛው ርስ አንደኛው ደግሞ ሊል ሮባ የልብን ይላል። እነዚህ ሁለት ቪዲዮዎች ናቸው ኮሜንት ላይ እንደምታዩት ያጨናነቁት። ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ ማድረግ ቻናሉን አበረታቱ። ቀጥታ ወደ ቪዲዮ። አይ ተመልሰናል። ማሽረስ ሀት ለከለሻይ ሁሊት ኩስ ሮዳሎ ለሳቢ ስራ ነው የኔሱስ ይናገራል አሎ ድምጽ ያውራል ሁሊት ፍሉስ ይናገራል አሎ ድምጽ አይ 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 ወደ ላይ ለጋፈን ነው ወንደላ ሲየለይ ለወሬ ሰዓት ይገነው እንቁ መሳይ አላቆም ጥቱን ስካይ የከምቢረ ቤቢ ተማ ትራሻሩ ሁሉንም ተው ንገራቸው በማንም አልዳይ ተው ይናገራል ኩስ ለኛ ሰምተው አረምናይ ተው ራሻሉ ይተው መቼ ልቤን ተረድተው አሰማወሪ የራሲ መንገድን እኔ መርጠው ኖ ታሪክ እየጻፍን ስም ብለህ ተመልከተው ሎጤ ናይቶ ግራ ለገባው ሁሉ መንገዱ ለፈዳው ከብዳ መኪና መነዳው በላይ በሚላ መለካው ሀብት ማማ እየተጠጋው አስከፍቼ መንገድ ለዘጋው ሲኖሬ ለሌለው ማስጠጋው ከቦታው መታይን ስለተጠራው አለኝ ልብስ የሚያበራ አለኝ ብር የሚያወራ አሉልም ጭራሽ ሳልሰራ እንዳይመስላችሁ ፉከራ ወዳ መሻሹ ዳንኪራ አሉ ትኩስ ለጭፈራ ከወንድሜ ጋር ምንም አልፈራ እንዳት ሞክረኝ ብቻ አደራ ዋው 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 ብለናል። በቃ የሆነ አገባቡም ያበደ ነው። ሁለቱም ሲጀመር ይችላሉ በጣም። እኔ ሊል ሮባን ቢግ ሮባን በጣም ይመቹኛል። እና ወደ ጌሙ ተመልሰናል አለን እኛ አልጠፋንም እያሉ ነው እንግዲህ ብቻ አደራ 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 ዋ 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 ያ ያ ያ ዘጠው ራፐሮች ተጨማለቁ ሊዘምበነው ለተጨነቁ ከስር ከመሰረቱ የገነባ ነው አውኛ የኛ ነው መድረኩ እንቀበል ድጋሚ ምክንያት ኦኬ ድጌ መጡ ከስር መሰረት የገነባ ነው እኛ ነን ድሪሉን የገነባ ነው እኛ ነን ነው የሚሉት። እኔ ለነገሩ በመጀመሪያ ድሪል ራሱ የሰማሁት በጣም ስታዋቂ ስለሆነ ሊሆን ይችላል አላቅም። በጣም አሁን ከአንድ ሚሊዮን በላይ ታይቷል። ትዊኒም ብላክ የሚለው እሱ በጣም ታይቷል እና በጣም ብዙ ሰው በሱ ነው ድሪልን ምናምን ኢትዮጵያ ውስጥ ራሱ በቃ እነሱ ናቸው የጀመሩት። ከነሱ በፊትም ሊሆን ይችላል የተጀመረው ግን ቫይራል ሞስት የወጣው እነሱ ከሰሩ በኋላ ነው። አድናቂዎች ቆዩ ከረኩ ናቸው ብዙ እየዘፈኑ ተረተረት ምንድነው ቢፍ ከራበት ፊታ ይቻለው ስንቶርነት ስምበል እንዳ ምን ምንድነው እዚህ ጋር ተረተረት ምንድነው ቢፍ ከራበት ፊት ምንድነው ያለው ቆዩ ከረኩ ናቾ ብዙ እየዘፈኑ
ተረት ተረት ምንድነው ቢፍ ከራበት ፊታ ይቻለው ስንቶርነት ምበል እንዳታወራ ስለ ወንድነት ከጥልበት አጸፋይ ግን የከፋ ነው ለንቀት ምንድነው ቢፍ መጀመሪያ ራፕ በደም ባርጉስቲ ነው ቀጥታ እንደመጣችሁ ቢፍ የምትደራረጉት ምንድነው ነው why እዚህ ጋር አሁን ያስተላልፈ ያለው መልእክት እሱ እና ሰው ጆሮ ደማ ያያለ ነው በቃ ማንንም እየመጣ እየዘፈነብን ነው እኔ ደስ የሚሉኝ አሁን እነዚህ ሊል ሮባ ቢግ ሮባ ምናም ሲያወጡ ቶሎ ቶሎ ያወጡም ግን ጥርት ያለ ነገር ኳሊቲ የሆነ ነገር ነው የሚያወጡት በቃ እንደዚህ አሪፍ ነው ተወውርሳው ይቶ መጣው ባዲሰራ በጸዳው ያወራሉ አላወቁ መልስ ነበር ዝምታው አቃሉ እንደምጠፉ ከመጣው መሰለኝ ዘነጋው መሆኔ የጅቤው አለቃው የልቤና ደልቦሬ ግጥሜ ላይ ነው ማወጣው ይጨሳል ማይኩ ሽቤ ሀክ ስቀዳው ስትሰሙት በስፒከሩ ሲወጣችሁ እኮ ሽታው ልብቀት ያረጋል ያቁታል የአባት ቁጣው ይመስላሉ እሪል ዱርዬ እነሱ ናቸው ደንጋጣው የልብን አይን ላይ ነው ምረዳው አኖ ሂየ ቢች ከሰላምታው ስንታለፈ ስንታጣው ለነሱ የተቀጣው ግን አልቀረው ከኋላ ወደ ስኬት የተጠጋው ቃል ገብቼ ልረሳው በኔ ሆኖ በማንም አይድረስ ጸሎቴን ከሰማው ያለፈው ሆኖኛል መማሪያ አልልም ተረሳው ከእንግዲህ ሽንፈላ ልቀበል በንቃት ተነሳው አይደለውም እዛው ተቀየረ ሁሉም አለፈ መከራ ጠንክሬ ስሰራ ከማንም የለብኝ ውድድር አልጠብቅም ተራ እምነትና ክብር አይመጣም በጉራ ነው እንጂ በስራ ዋው እምነትና ክብር አይመጣም በጉራ ነው እንጂ በስራ yes yes እኔ አልቻልኩም አልጠብቅም ተራ እምነትና ክብር አይመጣም በጉራ ነው እንጂ በስራ ከመዘለ ፈረስ ከቦታውም ላይ ደርስ ድፍርሱም ላይ ተራ በጉልበት በሐሰብ በሰው ሰራሽ መላ ፈልጎ ሊመራ መሰረው የውስጤን ለማሳየት እንጂ አይደለ ጭፈራ ታያለ ቦታዬን ሲያርሰኝ በላይ አይደለም ፉከራ የመጣሁት ህይወት አይደለም ጉልጉለት ነው እንጂ ተራራ ከሀብት ማማ እየተጠጋው አስከፍቼ መንገድ ለዘጋው ሲኖረኝ ለሌለው ማስጠጋው ከቦታው መታየኝ ስለተጠራው አለኝ ልብስ የሚያበራ አለኝ ብር የሚያወራ አሉልም ጭራሽ ሳልሰራ እንዳይመስላችሁ ፉከራ ወደ መሻሹ ዳንኪራ አሉ ጭኮች ለጭፈራ ከወንድሜ ጋር ምንም አልፈራ እንዳት ሞክረኝ ብቻ አደራ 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 ተመልሰናል እንግዲህ ተመልሰናል ብለዋል በጣም አሪፍ ሙዚቃ ነው ማለት እኔ እንጃ በጣም ጌም ውስጥ ቢገቡ እኔ ደስ ይለኛል እና ሊል ሮባ እና ቢግ ሮባ ተመልሰናል ብለዋል እስቲ ወደፊት ደግሞ እንግዲህ እናያለን ለዚህ ቪዲዮ እንግዲህ ሬቲንግ ሰጠው ግጥሙ ተመችቶኛል ቢቱ ተመችቶኛል ፍሏቸው አበደ ነው ከአስር 9.9 ሰጥቼዋለሁ እናንተ ስንት እንደምሰጡት ኮሜንት ላይ አስቀምጡልኝ ቀጥታ ወደ ቀጣዩ ደግሞ ሊል ሮባ የልቤን ይላል እንግዲህ ቀጣዩ ደግሞ ፊውቸሪንግ ጸዲ አረበል ሊል ሮባ ሌላ ታሪክ ውስጥ እየገባች ነው ከጸዲ ጋር ጸዲም ባይዘው በጣም ከምትመቸኝ ሴት አርቲስቶች መካከለ አንዷ ናት እሺ ምንድን ነው ሊል ሮባ ምንድን ነው ተመልሰናል የሆነ እዛ ጋር የሚገርም ቫይብ ውስጥ ነበር በዛ ኢነርጂ መጥቼ ደግሞ አሁን የልቤን ሊል ሮባ ባይዘው የሁለት ነው የሚሰራ የሆነ እንደዚህ ሳድ ሙዚቃዎችን ይሰራል ምናምን የሆነ ሳድ ላይ ደግሞ ይመለሳል ወደ ድሪሉ ምናምን ከኔ ያጣው እንድታገኝ ጸልይልሃለሁ ከልቤ አምኜሃለሁ ከሷ ግን ተከኔ ያጣው እንድታገኝ ጸልይልሃለሁ ከልቤ አምኜሃለሁ ከሷ ግን ተከኔ ያጣው እንድታገኝ
እንዳገኝ ጸልየልሃለሁ። ሱሽ የደላኝ አልተመቸኝ ካንቺ ጋር የከፋኝ ያለፈው ትዝታ የጠራኝ ልቤ ከሷ ሆኖ ሆንኩብሽ ጨካኝ። ማስመሰሉን አልፈልግ አሁን በቃኝ ፈልግ የሚተካኝ ልቤ በልጦበት የሷ አንቺን ያስረሳኝ አልቻልኩም ይቅርታ የዋነኛት በይገፋኝ በጃለውን ወርቁን ትቼ ለመዳቡ ስዋኝ እንዳልመኝሽ እንዳላረግሽ እኔ ልቤ ከሷ ቀርቶ ህይወት ሆነብኝ ቀኔ ሀሳቤ ርቆሻል ካንቺ ሆኖ በደኔ አደለሽም የኔ ብትጠሪም በሰሜ ኢሞሽናል ዋው ዋው ሊል ሮባ ማደንቀው ነገር እዚህ ሳድ ሙዚቃ ላይ ምናምን ነገር እንደዚህ አሪፍ ይሰራል። ስሎ እንትኖች ላይ ምናምን ድሪሉ ላይም አሪፍ ይሰራል። በቃ ታለንትድ ማለት ይሄ ነው። ሁለቱንም አመጣጥ ነው ማለት ሁለቱንም ሲሰራ ያምርበታል። ከሷ ጋር መመለስ ነው ቀን ማታ ሀሳቤ አልቻልኩም ልወድሽ አይቀበልሽ ልቤ አንቺን በማወቄ ግን እየቆጨኝ ሁሌ በይሁን አልተስፋ የእሷን ፍቅር ተርቤ ያለኝን ሰጥቼሃለሁ ከልቤ አምኜሃለሁ ከሷ አግኝተህ ከኔ ያጣኸው እንድታገኝ ጸልይልሃለሁ ያለኝን ሰጥቼሃለሁ ከልቤ አምኜሃለሁ ዘጣውን ይላንቺ አደለው ካጂ ሲረቀኝ ወዳጂ መቺ ሰማችኝ ቢጠቁር ሰማይ እሷን ባላይ ያለሽ ከምናቤ ካንቺ በላይ መቺም ላረሳት ልብ ያንገሷት አታስታውሱኝ ተዋት ትኑርበት ከሌላው ጋር ደልቷት አትውቀሷት ብቻ እንዳላይ ከፍቷት ፈጣሪ መልሳት ያለኝን ሰጥቼሃለሁ ከልቤ አምኜሃለሁ እዚህ ጋር ልቡ ተሰብሯል። በቃ ከሷ አግኝተ ከኔን ያጣኸው እንድታገኝ ጸልይልሃለሁ አንቺም ደግሞ ባለሽበት ይመችሽ ይላታል። ሊል ሮባ ፊውቸሪንግ ጸዲ አሪፍ ነው። ኮላ ማድረግ ምናምን እንደዚህ አሪፍ ነው። ያው እኔ ማለት ሙዚቃው ብዙም ከዛ ተመልሷል የሚለውን ወይ መስማት አልነበረብኝም። መጀመሪያ ይሄን ባደረገው አሪፍ ነበረ እና ምንም አይልም። አሪፍ ነው። ከአስር ሰባት ሰጥቼዋለሁ ለዚህ ቪዲዮ። እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ። በቀጣይ እስከምንገናኝ ድረስ ይመቻችሁ።